ምንድን ነው ከልጅ ቢኒ ጋራ የተፈጠረ ነገር አለ? በቀደም ለታ ወንድማችን ልጅ ቢኒ ልኮልኛል። የላከልኝ ነገር ምንድን ነው? ቀድመህ ብትነግረኝ ኖሮ ቴክስት ነው ያደረገልኝ። ምን እንደዚህ እንደዚህ ስትራይክ ተልኮብኛል የሚል ነው። በሶስት በአራት ቀን ውስጥ የሚነሳ ነው ሁለቱ። እና ያቺ ሁኔታ እያለች ቀጥታ እኔ ደወልኩለት። ይሄን ልነግረው ሊነሳ ነው ነግሬዋለሁ። ልጅ አያነሳም፣ ቴክስት አደረኩ አይመልስልኝ። ከዛ ቀጥታ ወደ ሚዲያ ሄደ። ይሄ ነው ወይ መፍትሄው? ሲጀመር መፍትሄ ሰጥቼዋለሁ። ምኑን ነው ክስቱን አንሳለት ስትራይኩን አንሳለት የምትሉኝ ወንድሞቼ ናት? ከሀያት 30-40-50 የሚሆኑ ስብከቶችን በአዲስ አበባ ገዳማትና አድባራት እኮ በአካል ተገኝተ ከአሜሪካ ትኬት ቆርጠ ናና ማንቂያ ደወል ስንዞር አስተላልፍ ለትውልዱ ያልኩት እኮ እኔ ነኝ። መቶ እኮ ሲያስተላልፍ ነበረ። እንዳይቀርጽ ማድረግ አለ አይቻልም? እንዴ ይቻላል። እኔ ግን ያን አልፈልግም። ለምንድን ነው ጠብጠብ የሸተተ? ለምንድን ነው ጥሩን መጥፎን ጥሩ ማድረግ እየቻለ ጥሩ ነገሮችን ወደ መጥፎ ለመተርጎም ይሄድ? ክርስትና ውስጥ የሚያዘው ይሄ ነው። ምንድን ነበር ሰሞኑን ደጋግሜ ስለ ነበር? ኦርቶዶክሳዊ ቻናሎችን ስሙ፣ ኦርቶዶክሳዊ ቲዩቦችን ስሙ። በዚህ የምረታብን የሰበከውን አስተላለፍክ ተብሎ የሚከሰስ አይኖርም። የተከሰሱትን ክሳቸው እንዲነሳ እኔ ሙያው የለኝም። ሙያው ያላቸው ይህን የሚያስተዳድሩትን ነግራቸዋል። በቅንነት ይሄን ነገር አንስተውላቸው ድምፄን በሚያፍንበት ዓለም ላይ ድምፄን የሚያሰሙልኝ ወንድሞቼ በምን ሂሳብ፣ በምን ቋንቋ፣ በምን ካልኩሌሽን ነው፣ በምን ስሌት ነው ድምፄ እንዳይሰማማል? ሺዎች ይብዙ እልፍ አላፍ ይሁኑልኝ። ወንጌሉም ይሄ ነው የሚያስብ ሁላችንም ላሳየን ትህትና እግዚአብሔር ይመስገን። ነገም ከነገ ወዲያም ብዙ ነገሮች ይከሰታሉ፣ ብዙ ነገሮች ሊፈጠሩ ይችላሉ። ልጅ ቢኒም በዚህ ደስታ ላይ የበለጠ ይቅርታውንም እሱም ሰጥቶ ያንንም ተቀብሎ ይቅርታ መስጠት ብቻ አይደለም ይቅርታ መቀበልም ነው። ያም የሚሆነው ለራሱ ዋጋ ለማግኘት ነው። ስለዚህ እሱም ይቅርታ የሚጠይቅበትን ነገሮችን የሚስተካከሉበትን ሁኔታ እንፈጥራለን። መምህር ምሳቀው ምንም ማን ይቀርጻል ማን እንትን ይላል የሚለውን ነገር ትኩረት ሰጥቶ አላቅምና እንዲሁ አገልግሎቱን እግዚአብሔር በጸጋው የሰጠውን እንዲሁ የሚያፈሰው እንደ ውሃ እናቶች እልል እያሉ ሲዘምር እልል እያሉ ሲሰብክም እልል እያሉ በጣም በሚገርም ሁኔታ ሌሊት 5 ሰዓት ያለቀው ጉባኤ አቃል። ምክንያቱም በቃ ከህዝቡ ንቅንቅ ሳይል በትራንስፖርት አስታውሳለሁ ሰው እንዲሸኝ ሲያደርግ በራሱ ወጪ። በየትኛው ሁኔታ ላይ ያላችሁ ክርስቲያኖች ሾመን ለመሻር ጠዋት እንደ ባንዲራ ውተን ማታ ለማውረድ አንቸኩል። ሚዛናዊ እንሁን፣ አንድነታችን እንጠብቅ። የጀመርነውን ቅድስና የጀመረውን የክርስትና ጉዞ አንድ ሆነን ተዋህዶን የማስከበር ዘመቻችንን እንቀጥል። አንዳንዶች ሰዎች ምን እያሉ ነው? አይ እኛም በስህተት ሳናውቅ ስምህን አንስተን ነበር እና ይቅርታ አድርግልን ያሉህም አሉ። ወንድሞች እህቶቼ፣ እኔም ካጠፋው ይቅርታ፣ በስህተት መንገድ ተረድታችሁም ደግሞ የፈለጋችሁትን ነገር ላላችሁ ሁሉ እኔ በመጀመሪያም አልተቀየምኩም። በተረዳችሁት መንገድም ክብር አለኝ። እግዚአብሔር ያክብርልኝ። ሰሞኑን ደግሞ አዲስ ወሬ መጥቷል። ያው ሰምተሃልም ብዬ ገምታለሁ፣ ወይም እንግዲህ ባለቤት ነው። በነገራችን ላይ ብዙዎቹ ገና ከመግባት ሲጠይቁት የነበረው ጥያቄ ነው። ምንድን ነው ከልጅ ቢኒ ጋራ የተፈጠረ ነገር አለ እንዴ? በእኔ በኩል ምንም የተፈጠረ ነገር የለም። በእሱ በኩል ግን ያለውን እሱና ልቡ ህሊናው ነው የሚያውቁት። እኔ በቤተክርስቲያን ውስጥ በርካታ እህቶች በርካታ ወንድሞችን እንደነ ታሬ እንደነ ቴዲ እግዚአብሔር አምላክ ሸልሞኛል። በቤተክርስቲያን አገልግሎት ውስጥ ትልቁ ትርፍ እሱ ነው እና እኔ ልጅ ቢኒ እንደ ሌሎች ወንድሞች በቤተክርስቲያን ካገኘኋቸው ውስጥ በጸጋቸው ከሚያገለግሉት ግማሹ እንደ እግር፣ ግማሹ እንደ እጅ፣ ግማሹ እንደ አይን፣ ግማሹ እንደ ምላስ፣ ግማሹ እንደ ልብ እንደ ጆሮ ሆኖ ነው ሁሉም የሚያገለግለው። ይህን መልስ የምሰጠው ምናልባት ሳይረዱ ምናልባት ሳያውቁ ሰዎች የተለያየ አመለካከት ይዘው እንዳይፈርዱ ነው። አንድ ሰው ከመፍረዱ በፊት መፍረድ የመጨረሻው ነው። መጽሐፍ አትፍረድ ይላል። ፍርድ ጉልላት ነው። ፍርድ የመጨረሻው ነው። ከፈረድን የአምላክን ዙፋን ቀምተናል። የአምላክን ዙፋን ስለቀማን ጊዜ የለንም። ቦታውን ስለወሰድን የመጨረሻውን ድምዳሜ ብይን ስለበየንን ማለት ነው እና መጀመሪያ አንድ ሰው ሲናገር ለምን ተናገረ፣ ከየት ተናገረ፣ ከዛኛው ወገን ልስማ ብሎ ነገሮችን ማገናዘብ ያስፈልጋል። በዚህ ጉዳይ ላይ በርካታ እህቶች፣ በርካታ ወንድሞች የማከብራችሁ እጅግ ጨዋነትን፣ ክርስቲያናዊ ስነ ምግባርን በተላበሰ መንገድ ሀሳባችሁን ገልጻችሁልኛል። አከብራችኋለሁ፣ እወዳችኋለሁ። የሚጠበቀውም ይሄ ነው። ከዛ ባለፈ ደግሞ ነገሩን ሳትረዱና ሳታውቁ ለምን እንዴት ያላችሁ ሰዎችንም አከብራችኋለሁ። ምክንያቱም ሁኔታው ያደረጋችሁን ነው የሆናችሁት። የአርሰናሉ እግር ኳስ እንግሊዙ አሰልጣኝ በአንድ ወቅት ተቃራኒ ክለብ የቼልሲውን ጆዜ ሞሪኖን ገፍትረው ጣሏቸው ጨዋታው ላይ። ከጨዋታው በኋላ
ጋዜጠኞች ከሱ አይተበቅም ይሄ ነገር አሏቸው። አዎ ከኔ አይተበቅም ከጫውታው ግን የሚተበቀውና አድርጋለሁ አሉ። ከኛም አይተበቁ ነገሮችን እናደርጋለን። ያ ግን እኛን ታችላለም ወቅቱ ስሜቱ አነጋገሩ ካንዶ ገን የሰማነው ነገር ገፍቶ ሊሆን ይችላል። እንዳጠቃላይ ለቤተክርስቲያን ልጆች ዛሬ በጨዋነት ተረርታችሁ ሳትረዱት ቀርታችሁ ስሜታዊ ለሆናችሁት ሁሉ ክብር አለኝ። ምክንያቱም ሁላችሁም ከቤተክርስቲያን ቀናነት አንጻር ለቤተክርስቲያን አስባችሁ ምንም ጉድለት ስታዩ እንዴት ይሆናል? አሁን ኃይላችን አጠናክረን ወደ ውጪው ጣላት በመንዋጋበት ሰዓት እንዴት እዚህ ጦርነት ይፈጠራል በሚል በመንፈሳዊ ቅናት የተፈጠረ እውነት ነው። ስለዚህ እናንተን ሐሳብ መግፋት አይቻልም። ክብር ያድላችሁ። ዛሬ ልጅ ቢኒም ራሱ እንዲቀርብ ፈልጌ ነበር። ጥሩ ነበር። አይቄው ለመቅረብ ፈቃደኛ ነው። ነገር ግን ዛሬ በጣም ብርቱ ቀጠሮ አለኝ። ከመንገድ ያመጣኋቸው አባት አሉ እኔን ነው የሚጠብቁት። ሰዓቱ ስለተገጣጠመብኝ መቅረብ አልቻልኩም። በጣም ይቅርታ አለ። በወንድሞቻችን መካከል፣ በቤተክርስቲያን ልጆች መካከል ቅድም ታረቀኝ እንዳነሳው ብጥቅጥቅ ብለን እንደ ባለጌ ምራቅ ተበታትለን እንድንታይ የሚፈልግ በጣም ብዙ ሰው አለ። እኛ ደግሞ የፈለጉትን እነሱ ያደርጉ እንጂ እንደ ስሚንቶ ነው የምንጣበቀው። ጉዳዩ በእጃችን ላይ ያለ ጉዳይ ለእኔ በጣም ትንሽ ነገር ነው። ተፈጠረ የተባለው ነገር አሁንም አንተ እንደምትለው እንደው እንትን ላለው እና ጉዳዩ ተራ ነገር ነው። የሚዳነቅና በአደባባይ የምንጮኸው ስንት ጉዳይ ያለን ሰዎች፣ በጣም የህልውና አጀንዳ ያለን ሰዎች አሁን ቤተክርስቲያን የመኖር ያለመኖር ጥያቄ እያነሳች ነው ያለችው። ህልውና በዚህ ሰዓት በጣም ዝቅ ያለ ነገር ይዞ ጎትቶ መምጣት በነገራችን ላይ ሂደቱን ይጎዳዋል እና ይህን ሀሳብ የምናነሳም ሰዎች ጥንቃቄ እንድና ትምህርት እንዲሆነን የአሁኑ ተነስቷል፣ በስህተትም ይሁን በምን ተነስቷል። ሌላ ጊዜ ግን የውስጥ ምክክር የሚባል መድረክ አለን እንዴ? ኦርቶዶክሳዊት እኮ ናት ይቺ ተቋም፣ በጣም ትልቅ ተቋም ናት። ውስጥ ለውስጥ የምንነጋገርበት ማን ከለከለን? ማን ወሰደብን? ማን ይህን የነጠቀን? ሮጠና ለአደባባይ የምናበቃው ለዜና ለወሬ የምናበጀው ለእኔ በጣም በጣም ያመኛል። እና ከዚህ መታቀብ አለብን። ትምህርት እንዲሆነን ነው እኔም እንዲነሳ የፈለግኩት እንጂ በነገራችን ላይ እንዲህ አይነት ነገር የምንጫጫስበት የምንጫጫበት ጉዳይ አይደለም። ሰዓቱ አይደለም፣ አለወቅቱም። ግን ምን ይደረግ፣ በግድ መልስ ስለሚፈልግ ጉዳዩ መርገብም ስላለበት ነው ያነሳሁት። እንደው አቋረጥኩ፣ ይቅርታ። አናጥብ። አይ ልክ ነህ አባይ። ምንድን ነው እኔ ነግሬሃለሁ፣ ይሄንን ያልበሰሉ ማለት እውነቱን ያልተረዱ የዋህ ምዕመናን ደጎቹ እንዳይጎዱ ከሚል እንግዲህ ተናገር ካልከኝ እንደው በአጭሩ ልናገር፣ ብዙም ሰዓት የሚፈጅ ነገር አይደለም። እንዳጠቃላይ ቤተክርስቲያንን በአሁን ሰዓት ከሚያገለግሉ ወንድሞች አንዱ ነው። እንግዲህ ሳውቀው 10-12 ዓመት ነው። በቤተክርስቲያን ውስጥ በርካታ እህቶች ወንድሞችን አግኝቻለሁ። ከነዛ መካከል አንዱ ወንድም ነው። በየዋህነቱ በቅንነቱ አብሮኝ ያገለግላል። በተሰጠው ጸጋ አብያተ ክርስቲያናትን ያንጻል፣ ገዳማትን ያስተባብራል፣ የተቸገሩትን ይረዳል። በላይ ደግሞ እየመጣ ቤት ለተዘጋባቸው ለእህቶች፣ ለወንድሞች በስደት ላይ ላሉት ያስተላልፋል። ይሄ አገልግሎት ነው። ማንኛውም አገልግሎት አሁን እኮ እነ ታሬ እነ ቴዲ ቁጭ ብለው በጸጋቸው እኮ ነው እያገለገሉ ያሉት። ምንጣፍ ማንጠፍ ከሆነ፣ ሳህን ማጠብ ከሆነ፣ ባንዲራ መስቀል ከሆነ፣ ጽዳት ማጽዳት ከሆነ፣ ቤተክርስቲያንን ቄጠማ መጎዝጎዝ ከሆነ፣ ሁሉንም እኮ እግዚአብሔር አገልግሎት ነው ያለው። ህዝቤን ያገለግለኝ ዘንድ ልቀቅልኝ ነው ያለው እኮ። ህዝቡ አገልጋይ ነው ማለት ነው። ሰባኪው የሰባኪው ብቻ አይደለም፣ የዘማሪው ብቻ አይደለም። እኔ አብረው ከሚያገለግሉ ከታናናሽ ወንድሞች መካከል አንዱ ነኝ። በህብረት አንድነት ላይ ዋጋ የምንወስድበት ነገር ነው። በቀደም ለታ ወንድማችን ልጅ ቢኒ ልኮልኛል። የላከልኝ ነገር ምንድን ነው? ቀድመህ ብትነግረኝ ኖሮ ቴክስት ነው ያደረገልኝ። ምን እንደዚህ እንደዚህ ስትራይክ ተልኮብኛል የሚል ነው። ስትራይክ ማለት በኮፒራይት ክሌም ይላክብሃል፣ ዩቲዩብ የሚልክብህ ነው። እና ይሄ ተልኮብኛል ሲል በቮይስ አስቀምጬለታለሁ። የሚገርመው ድምፁን ትናንትና ላክልህ ብያለሁ፣ እና ማሰማትም ትችላለህ በፈለግክ ሰዓት። ምንድን ነው ያልኩት? ቃል በቃል ወላዲተ አምላክ ምስክሬ ናት፣ መብርሃንን ነው የምልህ። ሲልክልኝ አይዞህ፣ ሳያውቁ እኔ ማኔጅ አላደርገውም ሶሻል ሚዲያው የማንቂያ ደወሉ የራሱ የቀጠረው ባለሙያ አለ። ያ ባለሙያ ነው የሶሻል ሚዲያውን ነገር ማኔጅ የሚያደርገው። ስለዚህ እነሱ ስትራይክ ልከውበታል። ስለዚህ ሳያውቁ ነው። ያንተን ብቻ አይደለም፣ ከዚህ በፊት ይቅር ሳና ቸርነት ሰናይ ማህበር ሚዲያ
የተለያዩ 78 ሰዎች ተልኮባቸው የኮፒራይት ክሌም ለኔ ሲነግሩኝ አረብስካን ልጆች ናቸው እነሱማ በደንብ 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 ማበረታታት አለብን ብያስነስቼላቸዋለሁ ነግሬያቸው ማለት ነው። እኔ ይሄን ነገር ውስጥ ስለሌለ አጀንዳ ያንጂ መዘጋጀት መስበክ ነው እንጂ እዚህ ውስጥ አልገባም ሲጀመር። ስለዚህ ያንንም ልጅዊንም ሲነግረኝ ምንድነው ያደረኩት? አይ ቀላል ነው ቢኒ ያልኩት ወላይት አምላክ ቀላል ነው ይሄን ነገር እንፈታዋለን እናስነሳላለን ብዬ ወዳውኑ ለኢንጂነር ማህሪ ላኩለት። ኢንጂነር ማህሪ ደግሞ አፕላይ ያደረገ አሁን ተነስተው ሊሆን ይችላል ፓውል በሶስት በአራት ቀን ውስጥ የሚነሳ ነው ሁለቱ እና ያቺ ሁኔታ ይያለች ቀጥታ እኔ ደወልኩለት ይሄን ልነግረው መነሳ ሊነሳ ነው ነግሬዋለሁ ለነ አያነሳም ቴክስት አረክ አይመልስልኝ ከዛ ቀጥታ ወደ ሚዲያ ሄደ። ይሄ ነው ወይ መፍትሄው? ሲጀመር መፍትሄ ሰጥቻለሁ ምኑን ነው ክስቱን አንሳለት ስትራይኩን አንሳለት የምትሉ ወንድሞቼ እናቶቼ እኔ የነገረኝ ቀን አይደለም ወይ ይሄንን ነገር ማኔጅ ለሚያደርጉት ለባለሙያዎቹ እኔ እውቀቱ የለኝም አይተማሪ አይደለሁ ስለዚህ ለዚህ ጉዳይ ላይ ኢሌክሽንሊዎች ናቸው ይሄ እሱ ብቻ አይደለም ሰባት ልጆችን የነገርኩለት የሊቀልሳና ቸርነስተና ጭምር ባለፈው ጊዜ እኮ በእንዲያት ሁኔታ ተነስተውለታል ሚኪ የናዝሬት የሚባሉ ብዙ ልጆችን እንደዚህ ተነስተውለታል እና እንደዚህ አድርገው ልክለታል። ስለዚህ ምንድነው ይሄንን ነገር የፈጠረው? እነት ይሄ ነው ወይ የመነሻው ይሄ ነው ወይ ምክንያቱ ይሄ ነው አይደለም ወላይ ታምላክስ ጋር አይደለም እኔ መላኩ ፈልግ ሁለት ስብከት ላይ ነው እንደምልከው ብዙ ሺ ብዙ እኮ ስብከቶች ከ20 30 40 50 ምን ስብከቶች በአዲስ አበባ ገዳማትና አድባራት እኮ በአካል ተገኝተ ከአሜሪካ ጥቂት ቆርጠ ናና ማንቂያ ደወል ስንዞር አስተላልፍ ለትውልዱ ያልኩት እኮ ነኝ መጥቶ እኮ ሳስተላልፍ ነበር እንዳይቀርጽ ማድረግ አለ አይቻለም እንዴ ይቻላል እኔ ግን አንልፈልግም ወንጌል የኔ አይደለም ይሄን ማስተላልፈው ክርስቶስ ነው የሰጠኝ እግዚአብሔር የሰጠኝ ጸጋዬን ዓለም እንዲሰማው ፈልጋለሁ ስለዚህ ዓለም እንዲሰማው ናና አስተላልፍ እጁን እጄ ዞር የነበረው በያውደ ምረቱ እኔን ያስተዋለ እንደው እግዚአብሔር ይስጠው ዮኒ ማኛ ራስ እኮ ገልጦታል ምረቴ እና አደርግም ሲል ሰማሁት ምንድነው ናዝሬት ላይ እኮ የሚጫነው ነው የሁሉንም ጉባኤ ልጅ ቢኒ ዩቲዩብ ላይ ገብታችሁ ዓለም ዩቲዩብ ላይ ገብታችሁ እገሌ ላይ ኦርቶዶክሳዮችን ስሙ አበረታቱ ብዬ ነው ያንን የተናገርኩት። ይሄንን ህሊናው ያውቀዋል አይደለም እዛ ሆኖ እዚህ መጥቶ አሜሪካ ሆኖ ምህረት ብሎ እንደ ወንድም እንደ ታናሽ ወንድም አለ ማለት ሄጄ ተቀርጬለት በየኛ ቤት በሚል ፕሮግራም ተቀርጽና ላክልኝ ብሎ አዲስ አበባውን እስቱ በልልበት አይደለም ባልበት ተቀርጬ ቁጭ የስቱዲዮ በይገረም ደጀኔ ኢንተርቪው አድርጌ የላኩለት ወታደር ነበር መሆን የምፈልገው አገር አስከባሪ ምህረት ብሏል ብሎ ሲለቀው የነበረው የኔ አይደለም እንዴ? ካናዳ ቶሮንቶ ካልጋሪ ሆኜ ቀጥታ ላይቭ እሱ ጋር እየገባው ሳስተምር አልነበረም እንዴ? ናሽቪል ቴነሲ ሄጄ ቀጥታ እኔ ሳስተላልፍ አልነበረም እንዴ? ምንድነው አሁን አዲስ ነገር መጥቶ ተነጋግረን የፈታነውን ነገር እየጻፍኩለት ቀድሞ ወደዛ ሄደበት መንገድ ምንድነው? ያው ማን ነው የሚጠቅመው? ማን ነው እና እንዲህ ያሉ ነገሮች ጋር አንደኛ በዚህ ሰዓት ትልቅ አጀንዳ እያለን ኦርቶዶክሳውያን ወንድሞች በእንዲህ አይነት ሁኔታ በመከፈላችን በጣም ነው የሚያሳዝነው። ግን ትግሉን ሊያቆመው አይችልም። እኔን ሺህ ሰው ሚሊዮን ሰው ቢወደኝ ምኖረው ከሁለት ወይ ከሶስት ሰው ጋር ሚሊዮን ሰው ቢጠላኝም እንደዛው ዓለም በሙሉ ቢወደኝ ተፈራርሞ ገነት አስገባኝም ተፈራርሞም ሲኦል ያወርደኝም ቢጠላኝ መኖርም መሞትም ገነትም ሲኦልም የኔ ምርጫና የእግዚአብሔር ምህረት። ስለዚህ በህይወት ላይ የሚወስነው መድኃኒዓለም ኢየሱስ ክርስቶስ ይሄን አይደለም ማስተዋል ያለብን ነገር እውነቱ የቱ ጋር ነው? ሲጀመር እዛ አደባባይ ላይ ወጥቶ ለመናገር የተሮጠው ነው ያህል ቀላሉ ነገር እኔ ጋር ይሄን ነገር ለመፍታት ቢደረግስ? ሲጀመር ምን ላገኝ ነው እሱን ማዘጋው? ምን ላገኝ? እኔ የምንናገረው ነገር ለዓለም ይሰማ ብለን አሁን ፌስቡክ ላይ ስንለቅ ክፍያ የለም። በየቀኑ ባለሙያ ቀጥረን ኤዲት እያስተረግን አጫጭር መልእክቶች በፌስቡክ ስንለቅ ላይቭ ስንገባ ክፍያ አለ እንዴ? የለንም እኮ። ሰው እንዲሰማልን ነው መልእክታችን የምንፈልገው። ለምንድን ነው ጠብጠብ የሸተተን? ለምንድን ነው ጥሩ መጥፎን ጥሩ ማድረግ እየቻል ጥሩ ነገሮች ወደ መጥፎ ለመተርጎም ይሄድ? ክርስትናው ስናዘው ይሄ ነው ወይ? እሺ እኔ እኮ አንድ ሰው ነኝ ከጎኔ አልቆመም ሊሉ ይችላል። ከጎኔ ቆሞ ድምፁን ምን ለኔ እንደምንድነው ድምፅ የሚሆነው? መስቀል አደባባይ ላይ እኔ አንድ ካሬ ሜትር መሬት አለኝ እንዴ? እምንጮህ እኮ ለቤተ ክርስቲያን በስጋችን በኑሯችን እኮ ጃልሜዳ ላይ እኮ ለኔ የሆነ ሱቅ ዳር ላይ ክፈትልኝም ምንጮህ ለሃይማኖታችን። አባይነ ካሴ ድምፅ ሆነኝ ሲል እኮ እኔ ለቤተ ክርስቲያን እየጮኩ ነውና ሰፖርት አርገኝ፣ ወይ በገንዘብ ሰፖርት አርገኝ፣ ወይ በምታውቃቸው ሰዎች ሰፖርት አርገኝ፣ ወይ በሞራል ሰፖርት አርገኝ፣ ሀሳቤን ደግፈኝ። ለምንድን ነው ጥቃቅን ነገሮችን አጀንዳ የምናደርጋቸው? ትልልቅ አጀንዳዎችን ጥቃቅን እያደረግን ጥቃቅኖችን አጀንዳ የምናደርጋቸው? አሁን ጉዟችን ወደፊት አንድና አንድ ቤተክርስቲያን ማስከበር ብቻ ነው። ህሊና አለው ታናሽ
ወንድሜ ነው ከኤርሚያስ ልጅ አላየው እሱም ብቻ አይደለም ሰባት ከሱ ጋር ያሉ ወንድሞችን ጭምር እንደራሴ የማያቸው ወንድሞቼ ናቸው አጠቃላይ ስለዚህ ይሄ የተላከባቸው ማለት ነው እሱ ተፈቷል እሱ አያይሽ ፌስቡክ ላይ ለቀዋል ክስ የሚባል የለም ለምንድን ነው ተዋህዶ ድምጽ የሚታፈነው ምንድን ነበር ሰሞኑን ደጋግሜ ስለ ነበረው ኦርቶዶክሳዊ ቻናሎችን ስሙ ኦርቶዶክሳዊ ዩቲዩቦችን ስሙ ደግሞ መሆን ያለበት ኦርቶዶክሳዊው ተርቦ ማህተብ ከመበጠፍ በየሄድኩበት እኔ እየቀረጸ በየሄድኩበት ትምህርታችን እያስተላለፈ ምን ነው በተጠቀመና ሰው ሆነ አንድ እግዚአብሔር መልእክት ያስተላልፋል ሁለተኛ ከችግር ይወጣል አይራብም አይጠማም የሥራ አድር ይሆንለት ስለዚህ ኦርቶዶክሳን ሶሻል ሚዲያውን መቆጣጠር አለባቸው ኦርቶዶክሳን ሶሻል ሚዲያውን መያዝ አለባቸው ችግር ካለ ብያለሁ እንኳን ንፍታ ያልኩት ወደ አልፈታም ከመሄድ ችግር ያለውን ነገር ወደ ችግር ከመቀየር ችግር የሆነን ነገር ራሱ ወደ መልካም ነገር መቀየር የሚቻልበት ነገር አለ በዚህ ላይ ይሄን ተናገርኩት ምናልባት ሳታውቁ ሳትረዱ እነቱን ሳታውቁ ለተረዳችሁ እኔ ህሊና አለ አጠገቤ ሰዎችን አቁሜ ቀረጹ አስተላልፉ ስል የተለያዩ ኢንተርቪውዎችን ሳደርግ ይተላለፍ ስል ሁላችሁም ታውቁኛላችሁ የምታውቁኝ በወንድምነት ነው የምታውቁኝ በፍቅር ነው የምታውቁኝ ለተዋህዶ ነው የተዋህዶን ድምጽ ማፈን አልፈልግም የክርስቲያን ድምጽ ማፈን አልፈልግም የተዋህዶ ድምጽ እንዲሰማ ፈልጋለሁ ከዚህ ጀርባ ግን በመደራጀት ውሸትን እውነት በማስመሰል ወርቅን ጭቃብ ውስጥ በመለወስ ማንነቱን ለማሳጣት ጥላሸት ለመቀባት ወደ ኋላ ለማድረግ ካላማይ አይቻልም ሲጀመር ለስሜ ቆም ያላቅም ስም ኖሮኛ አቅም ስሜ ክርስቶስ ነው ምን ስም አለኝ የተራቆትን የወደቅን የተረሳንን እግዚአብሔር ነው ሳያረግ ትልቋ ስዕል ቤተክርስቲያን ናት ቤተክርስቲያን ያለኛ ነበረች እኛ ያለ ቤተክርስቲያን አልነበረ የታወቀ ነው በቤተክርስቲያን እንጂ ቤተክርስቲያን በእኛ አልታወቀችም በአንድ ተራ ግለሰብ በምህረት አብ ቤተክርስቲያን አትለካ ታላቋ ቤተክርስቲያን ግን እኔን አብጠርጥራ ትለካኛለች ትልቋን ስዕል ቤተክርስቲያን እኔ ህብረት እንፍጠር ዋጋ እንክፈል ለሃይማኖታችን አሁን ስለ ቤተክርስቲያናችን አንድ ሆነን የምንቆምበት ሰዓት ነው በእኔ ምክንያት እንዳጠቃላይ በዚህ የምህረት አብ የሰበከውን አስተላልፍክ ተብሎ የሚከሰስ አይኖርም የተከሰሱትን ክሳቸው እንዲነሳ እኔ ሙያው የለኝም ሙያው ያላቸው ይሄን የሚያስተዳድሩትን ነግራቸዋል በቅንነት ይሄን ነገር አንስተውላቸዋል እኛን ጋር ያሉ ልጆች ስብከቶቻችን በአንድ ቦታ ሆነው መዝሙሮች አንድ ቦታ ሆነው አገልግሎታችን እየደገፉ እንዲኖሩ ባለሙያዎች የተዋቀሩበት ቲም አለ ያ ቡድን የኮፒራይት የባለቤትነት መብትስ ይልካል ሲል ግን እነማን ጋር ነው ይላከው ወንድሞቼ ጋር ነው የሚያገለግሉ ጋር ለምን ብለን አስነስተናል መብታችን ነው እንኳን ሳንል ማለት ምክንያቱም እኛ ወንጌሉ እንዲስፋፋ ስለምንፈልግ ከዛ አንጻር አስብተን ስለምናይ ነው ስለዚህ አባይ አንተ በቀናነት አይተ እንዳነሳው የሰውን አይምሮ ከትንሽም ነገር ብትሆን ይላል መጽሐፍ ይሄን የምናነሳው አጀንዳው ትልቅ ሆኖ እዛ ላይ መዋል ማደር ኖሮብን አይደለም የማቴዎስ ወንጌል ምዕራፍ 5 ቁጥር 25 ላይ ወንድም ባንተ ላይ ትንሽ ቅሬታ ቢኖረው መስዋዕትህን በደጀ ሰላም ተውና መባህን ሄደ ከወንድም ጋር ፍታ አውቀህም ሊሆን ይችላል ሳታውቅም ሊሆን ይችላል ለቀልድም ብለ ሊሆን ይችላል ወንድምህን ግን ቅራ ነው ቅርን ስላለው ሄደ ያን ነገር ፍታ ለምን ክርስቲያን በብዙ ችግር ፈተና ውስጥ ተግዳሮት ውስጥ ሆኖ ማምለክ ይችላል በትንሽ ቅሬታ ውስጥ ሆኖ ግን ማምለክ አይችልም የአምልኮ በሩን ስለሚዘጋ ድምጼን በሚያፍንበት ዓለም ላይ ድምጼን የሚያሰሙልኝ ወንድሞቼ በምን ሂሳብ በምን ቋንቋ በምን ካልኩሌሽን ነው በምን ስሌት ነው ድምጼ እንዳይሰማም ማለት ሺዎች ይብዙ እልፍ አላፍ ይሆኑልን ወንጌሉም ይሄ ነው የሚያሰው ጠቢቡ ሰለሞን እንዳለው በወንድማማቾች መካከል ጠብን የሚዘራ ነፍሴ አጥብቃ ትጸየፈዋለች የሚለውን እግዚአብሔር ቃል አስታውሱ መጀመሪያ ነገር ስትራይክ መላኩን ነግረህናል ወንድማችን በጣም ትክክል ነገር ነው ከይሄንን የማድረግ ግን አንተ የሙያው ብቃት የለህም በሙያው ላይ የሚሰሩ ሰዎች አይሲቲ ባለሙያዎች አስቀምጠህ ያሰራህ ነው እነዚህ ሰዎች ስራቸው ምንድነው በትክክል አንድ ሰው ስራውን ሰራ የሚባለው እዚህ ቦታ ላይ ያንተ ንግግር ያንተ ስብከት አላግባብ ገብቷል አው እኔም ቢያውቀኝም ባያውቀኝም አምጥቼ እዚህ ጽዋት ዩብ ላይ አስቀምጫለሁ የመጀመሪያ ነገር የሚያደርገው ምንድነው
አይ ይሄ ነገር ኮፒራይት አለ የኔ ነው ለምን እዛ ላይ ወስደህ ፖስት አደረክ ምንም ምራታብን በታቀው አባይነ ግን ፈቃድ አለ ሆይ ብሎ ቢጠይቀኝ ለኔ ነውርነቱ አይታየኝ ስራውን ነው እየሰራ ያለ ያ ሰው ላከ ከላከ በኋላ ያለው ውይይት እኔ ደግሞ ከተላከ በኋላ አንደኛው ያለኝ አማራጭ ያንን ተቀብዬ ዝም ማለት ያ ማለት ልክ ነው ኮፒራይት ጥሻለሁ እቀበለዋለሁ ማለት አለበለዚያ ደግሞ ደውዬ ምህረት እንዲህ አይነት ነገር መጣብኝ እና ይሄን ነገር አውቃለሁ ወይ ብሎ መጠየቅ ነው ያን ጊዜ ምህረታ የሚያደርገው ምንድነው አይ አላወኩም እስቲ ቼክ ላድርጋቸው የኔ አይሲቲ ባለሙያዎች ይሄን አድርገው ሊሆን ይችላል ብሎ ይጠይቃል ከዛ በኋላ መፍትሄ ይሰጣል አንድ ነገር ነው ይሄ ሁለተኛው ነገር መነሳት መያዝ መጨበጥ ያለበት ነገር የአይሲቲ ባለሙያዎች ይሄን ነገር ካልሰሩ ምን እየሰሩ ነው ታዲያ ምን ሊሰሩ ነው እዛ አብረው ቢቆም ይሄን ነገር ግን ሲመጣ አንተ ያነሳው ነገር አለ ሁለተኛው ይሄ የመጀመሪያ አይደለም በቅርበት አብረውኝ የሚያገለግሉት ወንድሞች እንኳን ሳይቀር ስትራይክ ተልኮባቸው ያውቃል እና የደሞ ዝም ብሎ ስትራይክ ከተላከ አንዳንድ ጊዜ አውቶማቲክ ስትራይክ የሚላክበት መንገድ አለ በነግራችን ላይ አውቶማቲክ ማንንም ሳይነካካው ሲስተሙ ባይተሰልፍ እንዲልክ የሚደረግበት ፍራት አለ ያን ያህል ውቀቱ ያለው ተቋም ካለ ይሄን ማድረግ ይችላል ማንንም ድምጽ ይለካል የት እንደተለቀቀ ያውቃል የት እንደ ማን ባለቤቱ እንደሆነ ዩቲዩብ ራሱ ያውቃል ስለዚህ እሱን ያላደርግ ይችላል ግን አንተ ማኔጀር አለ ምናልባት ማኔጀሮችህ ተሳስተው ሊሆን ይችላል ተሳስተው ይሄን አድርገው ሊሆን ይችላል ይሄ ሲደረግ ደግሞ መንገድ አለው መላለው አረ እንደው አንድ ስትራይክ አይደለም ሁለት ስትራይክ ነው ሶስተኛ ከመጣ ጨርሶ ይዘጉብኛል እና ይሄን ነገር እስቲ ባክህን ብትፈታልኝ ብሎ መነጋገር ይቻላል አንተም እንዳልከኝ በቮይስ ሜል የላከው ይፈታል ብለህ እንደላክ ነው የነገርከኝ ይሄ ደግሞ በጣም ቅንነት አለ ይሄንን ካልክ በኋላ ይሄን ጉዳይ ወደ አደባባይ ማምጣቱ ለኔ አስፈላጊነቱ አይታየኝም ዘግይተህ ከሆነ ግዴለም እሺ ዘግይተሃል አሁን ያለህበት ወከብ አይታወቃል መረጋጋትም በራሱ አንድ ነገር ነው በዚህ ሰዓት እና ይሄ ሆኖ ሊሆን ይችላል እኔ ደግሞ ፈልጌ ነበረው ልጅ ቢኒ ራሱ ይሄንን መጥቶ እዚህ አሁን አንተ ምትለው ፊት ለፊት ሰምቶ የራሱ ደግሞ አይ ምህረት ይሄ ላይ እኮ አጠፋህ አንተ ይሄ ልካላልክም ቢል ጥሩ ነበር እድሉን አልተጠቀመበትም ዞሮ ዞሮ ግን ዛሬ ትልቅ ነገር የሰራው አንደኛ ይሄ የተላከ ስትራይክ እንዲነሳ መልእክት ልካችኋል ለዩቲዩብ እናንተ ማኔጀሮች እንዲልኩ አድርገሃል አለቀ በቃ ሰይጣን እንግዲህ አፈረ ማለት ነው የተፈጠረው ምረታብ እንቢ ይላል ስትራይኩን አነሳለትም ከዛ በኋላ የልጅ ቢኒ ዩቲዩብ አንድ ነው የቀረው አንድ ስትራይክ ከተላከበት አለቀለት ይባላል እና ወሬው በቃ ምረታብ ይሄን አደረገ ተብሎ ሌላ ዘመቻ ነበር ሊከፈት የታሰበው ሰይጣን አፈረ ክንፉ ተሰበረ በመብት ነው ቆይ ቅርታ መጠይቀው በነገራችን ላይ ሰው ማወቅ ያለበት ይሄንን ነው በመብቱ ነው እኮ መምህር ምረታ በመብቱ ነው ይቅርታ እየጠይቃሉ በራሱ መብት ማድረግ ይችላል በነገራችን ቢያደርገው ማንንም ከሳሽ ወቃሽ ሆኖ ሊቀርብ አይችልም ማንንም በየትኛውም ዳኛ ፊት በነገራችን በእግዚአብሔርም በሉት በሰውም ፊት በሉት የራሱ ነው የራሴ ነው ካለ የራሴ ነው ግን እሺ በራሴም ላይ እንኳን መብት ቢኖረኝ እሱም መብት አይደለም ከተባልኩኝ እሺ ይቅርታ ወንድሜ ከመሰናከል እኔ ይቅርታ ድርጊቱንም አነሳለሁ ደግሞም ይቅርታ አላለሁ ብሏል ክብረት ይስጥልኝ በጣም ደስ ብሎኛል እንግዲህ እኛም እንደ መንፈሳውያን ጎልማሶችና ወጣቶች ማህበራት ህብረት ምንፈልገው የመምህራኖቻችንን የወንድማማችነት ፍቅር ነው ከምንም የበለጠ ከቃላቸውም የበለጠ ፍቅራቸው ነውና መመነንም እኛንም የሚሰብከን ነገር ያደርጋል ብለን እናስባለን ለመምህራችንም ላሳየን ትህትና እግዚአብሔር ይመስገን ነገም ከነጎዳም ብዙ ነገሮች ይከሰታሉ ብዙ ነገሮች ሊፈጠሩ ይችላሉ ልጅ ቢኒም በዚህ ደስታ ላይ የበለጠ ይቅርታውንም እሱም ሰጥቶ ያንንም ተቀብሎ ይቅርታ መስጠት ብቻ አይደለም ይቅርታ መቀበልም ነው ያም የሚሆነው ለራሱ አጋለ ማግኘት ነው
ስለዚህ እሱም ይቅርታ የሚጠይቅበትን ነገሮችን የሚስተካከሉበትን ሁኔታ እንፈጥራለን። እግዚአብሔር አምላክ ያክብርልን። በጣም ኮርተናል እና እናመሰግናለን። መምህር ያው የልማዱ ነው መልካም ነገሮችን በማሳየት ምክንያቱም እኔ ብዙ ጊዜ ታዘባለሁ አገልግሎት ሳተፋለሁና የተለያዩ ወንድሞች እንደፈለጉ ሲቀርጹ ነው ማየው ማቀው ብዙ ጊዜ ሳተፋለሁ ብዙ አገልግሎቶችን እኔ መምህርን ሳቀው ምንም ማን ይቀርጻል ማን እንትን ይላል የሚለውን ነገር ትኩረት ሰጥቶ አላቀምና እንዲሁ አገልግሎቱን እግዚአብሔር በጸጋው የሰጠውን እንዲሁ የሚያፈሰው እንደ ውሃ እናቶች እልል ይያሉ ሲዘምር እልል ይያሉ ሲሰብክ እልል ይያሉ በጣም በሚገርም ሁኔታ ለሊት 5 ሰዓት ያለቀ ጉባኤ አቃል ምክንያቱም አበቃ ህዝቡ ንቅንቅ ሳይል በትራንስፖርት አስተውሳለሁ ሰው እንዲሸኝ ሲያድርግ በራሱ ወጪ እና በዚህ ደረጃ ነገሩ ብዙም ለማብራራትም ምን ያሁን ነው መምህር ራሱ ሲያብራራው ነው ጉዳዩን ያወቀው መምህር ምረታብን ደግሞ አይ ይሄ ነገር ትንሽ ተጋጋለ እኔ ምንም አላልኩም እና ግን ስሜ ተነስቶ ትንሽ አለስራዬ ስሜ ተነሳ አለኝ ይሄን ነገር እንደው ትንሽ ነገ بنዋጋበት ቢየው ነው እና ደስ ይለኛል ግን ከዛ በፊት አጭር ነገር መልቀቅ ፈልጋለሁ አለኝ በቃ ለልቀቅ አጭር ነገር ነገሩ አቅጣጫ እንዳይሰጥ ሚዛን እንዲጠብቅ ብዙ ሰው ያጠፋል ብዙ ሰው እውነት ይመስለዋል ነገሩ ሲለኝ አይ እንደኔ ጥሩ አይደለም ያልኩትን እንደኔ ጥሩ አይደለም ብትተው ደስ ይለኛል አልኩት እሱ ለካ በልቡ ይዞት ስለነበረ ይሄው ርግፍ አርጎ ምንም በፌስቡክም በምንም ትንፍሽ አላለም እንግዲህ እስከማቀው ድረስ ሌላ የማላውቀው ቲም ካለ አላውቅም ትክጽኛለ ስትራይክ እንድንልክበት ማለት ነው እና ይሄን ያህል ነው ነገሩ በእውነት የተደረገው ነገር በቀላል መታየት የለበትም አክብሮ ያልሁትን የወንድምነት ቃል ሰምቶ ይሄው አቀቦ እዚች ነው ነጥ እዚም መጥቶ እኔ ተናገር ስለው ብቻ ነው የተናገረ እንዳያችሁት በየትኛው ሁኔታ ላይ ያላችሁ ክርስቲያኖች ሾመን ለመሻር ጧት እንደ ባንዲራ ወተን ማታ ለማውረድ አንቸኩል ሚዛናዊ እንሁን አንድነታችንን ተጠብቅ የጀመርነውን ቅድስና የጀመረውን የክርስትና ጉዞ አንድ ሆነን ተዋህዶን የማስከበር ዘመቻችንን እንቀጥል ጀምረናል በውብ አንድነት በውብ ፍቅር በውብ መተሳሰብና መደማመጥ ዋጋ እስከ መስፈን እስከ መታሰር እስከ መፈናቀል ብዙ ችግሮችን እስከ መክፈል የጀመርነውን በውብ ፍጻሜ እንድንቋጨው ሁላችንም ጽናት ይኑረን ጽናት እግዚአብሔር በስፍራችን ስንገኝ ነው የሚፈልገው በስፍራችን ካልተገኘን አንባረክበትምና አንዳንድ ሰው ፍጻሜው ነው እንጂ ጅማሬው ነው አጋለው ይላል እንደዛማ ልቀበልም ጅማሬ ከሌለ ፍጻሜ የለም ወብ ጅማሬዎች ጥሩ ናቸው ይደነቃሉ ግን በውብ ፍጻሜ የታጀቡ ነው እና ጅማሬያችንን በውብ ፍጻሜ ጨርስ በተክሻም ብዙ ፈተና ብዙ ተግዳሮት አለባት ነገ ከመጽጽፈን ይሄኮ ይሄ መስቀል አደባባይ ነበር በኢድ አደባባይ ተቀየረ ይሄኮ ሰማዕቱ ቅዱስ ጊዮርጊስ ነበር በዚህ መስጊድ ተቀየረ በዚህ ቸርች ተቀየረ እየተባለ ታሪካችን ጠፍቶ ከመናይ አታስቀድሱም ሰንበት ቀርቶ አርብ የሚከበርበት ሰንበት የሥራ ቀን የሚሆንበት መጥቶ ችግሩስ ከመግባታችን በፊት እህኮ ገዳም ነበር የያብነት ትምርት ቤት ነበር ተብሎ አሻራችን ጠፍቶ በነበር ከመቅረታችን በፊት የኛ ጽናት የኛ አንድነት ውብ ጅማሬያችንን በውፍጻሜ ትግላችን የመቀጠል ነገር ለቤተክርስቲያኑ ህልውና አለውና መታሰርም መገልመጥም መሰደድም መሞትም ምንም ነገር ቢመጣ ለእምነታችን እንጽና የመጀመሪያው መልእክቴ ነው ሁለተኛው መልእክቴ አሁን የአዲስ አበባ ወጣት የክፍለ ሀገር ወጣት የኢትዮጵያ ወጣት አጠቃላይ ኦርቶዶክሳዊ በሙሉ ተስስራችን ኔትወርካችንን መፍጠር መቻል አለብን አሁን ዛሬ የጽዋቲው ከአዲስ አበባ ሰማዕታት ጀግኖችን የተዋህዶ ልጆችን እንደየዘመኑ ሰማዕትነት የሚቀበሉትን አቅርቧል ቀጥሎ ግን አዲስ አበባ ላይ መጠብቀው ወደ ባሌ መሄድ አለበት እዛ ዋጋ የከፈሉ በጅምላ ተከትክተው አይሱዙ ሙሉ በጅምላ እግር ራስ መለየት አቅቶ ጳጳሳት ያለቀሱ በጅምላ መቃብር የቀበሯቸው የተዋህዶ ልጆች አሉ። ቀጥሎ ዝዋይ ላይ አትወለድም ተብሎ ከማህፀን የተገደለ ልጅ አለ በሰማዕታቱ ስፍራ
በእነዚህ ቦታዎች ላይ ሁሉ እነዚህ ህብረትን ለመፍጠር ያሉት ጀግኖቻችን በአንድነት ከሁሉም ዓለም ወጣቱ አንድ ሆኖ ችግራችን እንደ ችግር ድላችን እንደ ድል አካሄዳችንን ምናናበብበትና ምን በቃ ተጠናንተን የተናበብን ጉዟችንን ምንቀጥልበት ሰዓት ነው። ምክንያቱም መጪው ጊዜ ከዚህ የከፋ ነው የሚሆነው። መጪው ጊዜ እየባሰ ነው፣ እየቀነሰ የሚሄድ ነገር የለም። እየጨለመ ነው የሚሄደው፣ ግን ሲጨልም ብርሃን አለ፣ ግን ከዳገት በኋላ ሜዳ አለ፣ ከፍታ አለ እያልን ይሄን የመከራ ጊዜ ሁላችንም ወጣቶች የአዲስ አበባ ወጣት ህብረት ሰንበት ትምህርት ቤት እስከ ክፍለ ሀገር እስከ ገጠር ድረስ ለነናበብ አንድ አይነት መልእክት ሊኖረን ያስፈልጋል። ሶስተኛ ሶሻል ሚዲያን ሁላችንም እንጠቀም፣ እንጻፍ፣ እንናገር፣ ሼር እናድርግ፣ ኮሜንት እናድርግ፣ ላይክ እናድርግ። እንደ ጽዋትዩብ ስላለን አሁን የተገናኘን እንደ ጽዋትዩብ ያሉትን ሁላችንም በየማህበራቱ በባህር ዳር፣ በጎንደር፣ በደሴ፣ በጅማ፣ በወለጋ፣ በቅልጡ ካራ፣ በነጆ፣ በመንዲ፣ በባሌ በሁሉም ቦታ ላይ ያሉት በሙሉ አንድ አይነት ድምጽ የሚሰሙበት የሚያሳስረን ድምጽ እንደዚህ ያሉት ዩቲዩቦችን እንከተል፣ እንምረጥ፣ ሰብስክራይብ ማድረግ አባል እንሁን። ከዛ ድምጻችን እናሰማ። ሙሉ ጊዜያቸውን ትተው መረጃ አጠናክረው ቁጭ ብለው ተሰይመው ወገባቸው እስኪንቀጠቀጥ ይሄን መልእክት በውጭ ዓለምም ሆነው የሚያስተላልፉ ሰዎች እኛ ደልቶናል ብለው ቤተ መንግስት ገብተው እንደ አስቴር ወገናቸውን ያረሱ፣ ቤተ መንግስት ገብተው እንደ ሙሴ ወገናቸውን ያረሱ፣ እግዚአብሔራቸውን ያረሱ ሰዎች አሉን። እንደ በጽዋት እንደ ዲያቆን አባይ ነካስ ሌሎችም ወንድሞች በሁሉም ቦታ ያሉትን እነዚህን ሰዎች ምርጫችን እናድርግ። መልእክቴ ነው። ሁሌም በየቆምኩበት እናገራለሁ። አምስት ሰው ስድስት ሰው ቤተሰባችሁ እስካለ የዚህ ቤተሰብ እንዲሆንና አንድ አይነት ድምጽ እንድናሰማ ነው መልእክቴን የማስተላልፈው። በተረፈ ለነበረን ጊዜ እግዚአብሔር አምላካችን ነገሮችን ሁሉ ያደርጋቸዋል። ከቻል ሁላችንም በፍቅር በአንድነት ሆነን ልጅ ያጠፋል አባት ስለማያበሳጨው ወይም እናት ስለማያበሳጫት አይደለም፣ ዘመን የምትለው ወይም የምታልፈው የምታቅፈው ስለምታፈቅረው ነው። ፍቅር ማለት ፍጹም ሰው ፈልጎ ማግኘትና ወዳጅ ማድረግ ሳይሆን ጎድለውን ሰው ፍጹም አድርጎ መቀበል ነውና ከምንም በላይ ሰው ከነ ጉድለቱ ሰው ከነ ድካሙ በቤተክርስቲያን ውስጥ ይጠቅማል። እኔ ድካም ካለብኝ ችግር ካለብኝ ምህረት ይሄ አካሄድ ጥሩ አይደለም፣ ቤተክርስቲያን አደጋ ላይ ይጥላታል፣ እባክህ ብላችሁ ንገሩኝ፣ እኔም ልንገራችሁ። እናንተ መስታወቴ ሁኑ፣ እኔም መስታወቴ ልሁናችሁ። አንድ እንሆን፣ እንፋቀር። ከገጠር እስከ ከተማ በአራቱም ማዕዘን ሁላችንም፣ ማንም ትልቅ ማንም ትንሽ የለም፣ የበላይም የታችም የለም። አይሁዳዊም ግሪካዊም ኢትዮጵያዊም ሁሉም በክርስቶስ ኢየሱስ ድጋሚ የተወለደ በሙሉ አንድ ነው። ሰማይ ለመሄድ እቅድ ያለን ሰዎች ነን። ሰማይ የቤት ቁጥር የለም። ሰማይ መከፋፈል የለም። የጋራ መኖሪያ ነው ያለው። እዛ በጋራ ለመኖር ያቀድን ሰዎች እዚህ በቤት ቁጥር እዚህ በእንተና በግሩፕ ከተለያየን ሰማይ የመሄድ እቅድ የለንም ማለት ነው። ሰማይ ሳንሄድ ሰማይን ወደ ራሳችን የምንጋብዘው አንድነታችንና ፍቅራችን ሲለመልም ስለሆነ ሁላችንም በአንድነት እንጽና። ጽዋን እግዚአብሔር አምላካችን ከዚህ በላይ ያስፋልን። አንዳንዶች ሰዎች ምን እያሉ ነው? አይ እኛም በስህተት ሳናውቅ ስምህን አንስተን ነበር እና ይቅርታ አድርግልን ያሉህም አሉ በኮሜንት ላይ የጻፉ። ለእነሱ የምትለው ካለህ ይቅርታ ብለው ጠይቀውሃል። አንተ ደግሞ እንግዲህ ምላሽ ይኖርሃል። ክብር ያድልልኝ። መርዳት የክስ ጉዳይ ነው፣ መረዳት የልብ ጉዳይ ነው እና ኑሩልኝ። የተናደዳችሁብኝ እኮ ስለምትወዱኝ ነው። የሞተ ውሻ ላይ እኮ ድንጋይ የሚያነሳ የለም። አፍንጫውን ይዞ እንዳላየ ነው የሚያልፈው። በህይወት ካለ ጎበዝ ከሆነ ውው እያለ በሩን የሚጠብቅ ከሆነ ግን ሁሉም ሰው መርዝም ሊሰጠው ድንጋይም ሊወረውርበት ይፈልጋል እና መጥፎ ነገሮች ሲመጡ ውሻው እንዳይጎዳ፣ ችግር እንዳይደርስበት፣ የሚጮህልንን እንዳናጣ ብላችሁ በቀናነት ነው ያደረጋችሁት። ማንም በክፋት እኔን ጠልቷል። እኔን ጠልታችሁ ምን ታገኛላችሁ? ብትወዱኝ በረከት አለ። ስለዚህ የተናደዳችሁብኝ ከተናድባችሁ ከሆነ በሰተተ መረጃ ነገር ውስጥ ስታውቁ አዘናችሁ ከሆነ ማዘናችሁ ልክ ነው። የሚጠላ ማዘን አለ፣ ጥሩ አዘን ነው። ትልቁ ነገር ወደዚህ መምጣታችን ነው፣ መነጋገራችን ነው። እንዳይመስላችሁ እንዳይመስላችሁ፣ መሀል ላይ ነው የምትቀሩት። አገልጋይ ይገናኛል፣ አገልጋይ ይሰባሰባል። የእውቀት አማራጭ ያላቸው በሙሉ ይመጣሉ፣ በህብረት እንቀመጣለን። ያን ጊዜ በመሀል የገባችሁ ወደዚህ ወደዚህ አትበሉ። እኛ ወደ ፍቅር ወደ አንድነት መጥተን ለቤተክርስቲያን እንቆማለን። ለምን ምረታብን ዝም አባይን ዝም ማሰኘት ማለት ያውቁታል ትርጉሙን። በር ላይ ውሻውን መርዝ ሰጥተው ከገደሉ
ሌቦቹ እንደ ልብ ሊገቡ ብለው ነው። እኛን ዝም ለማስተኛት ነው፣ ማሸማቅ ነው ስራቸው። እኛ ደግሞ አንሸማቀቅም። ያን እድል አንስ። ችግር ካለ በውስጥ እንነጋገራለን። የተዋረደ አባት ያለው የተከበረ ልጅ የለም። አባቶቻችን እናከብራለን፣ እኛ እንዋደዳለን። ስለዚህ እናንተ ምንም ብታደርጉ፣ እናንተ ምንም ብትሉ፣ በምንም መንገድ ውስጥ እኔ ሰዎች ሲሰድቡኝ ኮሜንት እንኳን ፌስቡክ ላይ አባይ አላጠፋም እኮ። አንድ ሺህ ስድብ ይቀመጣል አላጠፋም። ሰውየው ኃጢአት እንዳይሆንበት ነው እንጂ ማዝነው እኔ ምን ያደርግልኛል? ጭቃ የሚቀባ ሰው እኮ ቅድሚያ እጁን ነው የሚያበላሸው፣ አንተን አይደለም። ስለዚህ የቆሸው እሱ ስለሆነ ለሱ ነው የምትጸልየው። እና ስድብ ስድብ የሚሆነው ባለቤቱ አምኖ ሲቀበለው ነው። የኃላፊነት ወስዶ ከጻፈው የዛ መጥፎ ነገር ባለቤቱ ነው። ለዛ ሰው ትጸልያለህ እንጂ ለአንተ ምን ያደርግልሃል? እና ወንድሞቼ እህቶቼ፣ እኔም ካጠፋው ይቅርታ። በስተት መንገድ ተረድታችሁም ደግሞ የፈለጋችሁትን ነገር ላላችሁ ሁሉ እኔ መጀመሪያም አልተቀየምኩም። እኔ መጀመሪያም በተረዳችሁት መንገድም ክብር አለኝ። እግዚአብሔር ያክብርልኝ።